አንተ ግን ሽምናን ሲሉ አ እሺ ሰፈሬን ኮኔኒንግ ማቆጥን ቅቃርጊ ግጥዋት ስከማታ ነው የሚጠበቀው አረ በእግዚአብሔር እኔ ግን አው ላፕቶፕ ምናምን ብንይዝ ይችላል እሱ እንዴ ከፍት አርጆ ነው ማጥረው ሳድረስ እንዴ ላቆም ይችላል አንተ ግን ሰፈሩ ሲሉ አ እንዴ? አሁንማ ችግር የለም ችግር የለም ሰላም ነው አይ በሰማችን ሰው ነው ያውቃል ያው ወንድሞች መጥቶ ፈልገን አረ run wow I get it and it too chicken wow tell me like sinai hi በጣም ነው ምናደንቅሽ እኮ እሺ thank you just land on a queen እቀኛ ላይ የቀለርሽ አንቺ መለኛው ሸይ መጫራት ነው በቃ የጥፍና ምንም የለም እና ችግርሽ ማለት ጀለሴ አረ ማለት ከዲያስፖራ መጥሽ ምን ሽሪው ከምታለኝ ነገር አረ ወለ ነገር ዶላሯን አወጣች ማቺ ደ የዋሰው ኩንቸው በቃ ያለውን ነገር ከሰው ያለች ቶሚ እሺ ምንድነው ይሄ በእናትህ ቶሚ ምን ሸይ ነው አገሬ አገ ቆጥባችሁ ተተከ አንኒ ማራ ረበናሽ ምንመጥስ እንደምን ይጠቅመናል ሃይቅ ፈርተላ ማን ይፈራ አንተ እሺ ናኒ እዛ ጥንት ድረስ እንሂድ ወንድነኝ ይርሽ እኮ ነው አንተ እንደዛሬ ስትቦቅቦቅ አይቻላ ቀን እግዚአብሔር ለምን አለ እሺ እኮ አይደለም እና ምን ሆነ ነው ምጆይ አሶቹ ውሃ ነው ምንም አሳል ነበር ሸንተ ነው አሪኒ ማራሰው ነው እኮ ድሮ እኮ ወንዳት መስለኝ ነበር ለነገሩ እ እኔ አይደለም ወይ? ማን መጣ? ምን እኔ አይደለም? ማን መጣ? እኔ አይደለም ወይ? አንተ? ነይስ ከ አሎ ምን ነው ሙየ በእናትሽ? አሻራይ መርመር እኔ አንዴ መቆኝ ከዋላዋ እኛ እንጣ ነው ሰላማዊ ሰልፍ ነው ሰላማዊ ሰልፍ ደሞዛችን ይቀነስ ማብራት ለኢትዮጵያ ተፈቶ ለሱዳን ይብራ አባይ ይገደም ኮፓር ማዘፋኞች ይቀንሱ ዶክተሮች መቀስ አይርሱ ዘረኝነት ዘንድ ይሁን ሜዲያ ይሰጠን መፈንቅለ መንግስት ይጣጣፍ መፈንቅለ መንግስት ይጣጣፍ መንግስት ምንድነው ሐሳባት ምንድነው ምጮት አንድ ሐሳብ ያዙ መጀመሪያ ከዛ ፍቅር እናወራዋለን ይቅርታ መንግስት አንድ ሐሳብ የለንም አንድ ሐሳብ የለንም ሐሳብ የለንም